ሕይወት እንዳገኘ በአምላክ ምሕረት እንዳረፈ ሰው በክንፎቹ ጥላ ተሸሽጌ እዘምራለሁ። ማን ነው ስምህ? መስቀሉ ምስጋናው። ከየት ከተማ መጣ? ከአዲስ አበባ። ከአዲስ አበባ ለምን መጣ? ወደፊት ለፊት በመጀመሪያ ወጣቱ ከኔ ህይወት ላይ የሚማረው ነገር ካለ፣ ሁለተኛ ደግሞ ይቅርታ ለመጠየቅ። እሺ። በአንድ እኔ የተወለድኩበት ማህበረሰብ ያው ማለት ንግድ ላይ ብዙ ጉራጌ ማህበረሰብ ላይ ነው የተወለድኩት እና ማለት ንግድ ላይ ምናምን ነበር የምሰራው ከ18 ምናምን አመት የጀመረው ማለት ነው። ማለት ጎበዝ ነበር፣ ተሳክ ማለት ጥሩ ተሳክቶልኝ ነበር እና አሪፍ እየሰራሁ እያለ 2010 ላይ ማለት ለምን ሌላ ደግሞ ተጨማሪ ንግድ አልከፍትም አልኩኝና ማለት ከኔ እድሜ ጋር እንትን ማይን ነገር ከፍ ያለ ነገር ጀመርኩኝ። ምን ጀመር? ማለት ቁርጥ ቤትና ቁርጥ ቤት ማለት ሌላ ስራ አለኝ፣ ሌላ ንግድ አለ። በሱ ንግድ ላይ ቁርጥ ስላለኝ ትርፍ ሰዓቴ ለምን ዝም ብዬ ከማይሆን ነገር ከማሳልፍ ለምን ደግሞ ሙሉ ቀኑ ደግሞ በስራ ለምን አላሳልፍም ብዬ ማለት ትልቅ ቤት ጀመርኩኝ። ማለት እኔ ደግሞ ከዛ በፊት ባለኝ እንትን ጸሎት ላይ ጎበዝ ነኝ ምናምን የሆነ ነገር ለማድረግ ሳስብ መጀመሪያ እንበረከካለሁ፣ ማለት እግዚአብሔርን እጠይቀዋለሁ። እንዴት እንደሆነ አላውቅም፣ ማለት ዝም ብዬ ነው የጀመርኩት። ማለት ደወልኩኝ፣ የቤት ኪራይ ከሰውየው ጋር ያለውን ነገር ምናምን ጨረስኩኝ፣ ላኩለት። ሰውየው ሌላ ቦታ ወደ ገዳም ምናምን ነበረ በዛ ሰዓት። ከዛ ከጀመርኩኝ በኋላ ያኛው ስራዬ ደግሞ በጣም ማለት ከፍ ያለ ገቢ ያለው ነው ምናምን ብዙ ሰዎች የሚመኙት ነው ማለት ሊሰሩት ግን ከባድ የሆነ ስራ ስለሆነ እና እየቀጠልኩ እያለ የሆነ ሰዓት ላይ እንትን እያሉ ጀመርኩ። ይሄ ቁርጥ ቤቱ ላይ ማለት እከስራለሁ ምናምን እንዴት እንደሆነ አይገባኝም። ማለት ምንም ይሸጣል ምናምን በየቀኑ ምናምን ነበር የሚገባው፣ ሄጄ ይገዛለሁ ምናምን። ሌላም ቦታ በጣም ጎበዝ ነኝ ማለት ፈጣንም ነኝ እና ግን ይከስራል። ሌላ ደግሞ በጣም ወደው ነገር ደግሞ ስፖርት አለ እና እየሰራሁኝ ስፖርቱም ጋር ይሄዳለሁ ምናምን። ብቻ የሆነ ነገር ብቻ በዙሪያ እየሆነ እንደሆነ ይታወቀኛል ምናምን እና አካውንት ላይም ያለው ብር ምናምን እያለቀ መጣ ምናምን እና የሆነ ልጅ አለ ማለት ከኔ በእድሜ ትንሽ ይበልጠኛል፣ ላማክሩ ሄድኩኝ እና አይ እንደዚህ እጅ ላይ ምናምን ብር እንትን ብለዋል እና እንዴት ይሻለኛል ምናምን ስለ ኦኬ ምናምን ማለት እኔ እንዲረዳኝ ነው በሰዓቱ በፋይናንሻልም ከኔ የተሻለ ስለሆነ ምናምን በሚል ሄድኩት እና አይ በቃ እኔ የሆነ ነገር ልምከር ምናምን አለኝ። ኦኬ ምናምን አልኩት እና ቁማር ለምን አትጫወትም አለኝ። እኔ ደግሞ አላቅም ከዛ በፊት እና ሌላም ልጅ አለ ለሶስት ቁጭ ብለው እነሱ ለካ ይጫወታሉ ከዛ በፊት እና ምን አይነት ነው ምናምን ስለው አይ እንደዚህ ቤንቲንግ ምናምን የሚባል ነገር አለ ምናምን አለኝ። ኦኬ አልኩት እና ያው እኔም ብር እፈልጋለሁ እንዳልኩ በሰዓቱ ብዙ ነገር ውስጥ ገብቻለሁ እና ያኛውም ስራ ማጣት አልፈልግም፣ የመጀመሪያውም ስራ ይሄኛውም ደግሞ ብዙ ዋጋ ያስከፈለኝ ነገር ስለሆነ መቶ አልፈልግም። በዛ ላይ ደግሞ ወደውም ስራ ስለሆነ ያው ማቋረጥ አልፈለኩም እና እሺ ያልኩትና እሺ ብር ይዘና ምናምን አለኝና ኦኬ ያልኩትና 2000 ብር ይዤ መጣሁኝ የመጀመሪያ ቀን ማለት ነው። እኔ ምንም አውቀው ነገር የለም ሰራና ሰጠኝና እንሂድ አለኝ። እሺ ያልኩትና የሆነ ቁጥር ሰጠኝና ሰጣቸው ወረቀት ነገር ረጅም ነገር አወጡልኝና ሄድኩኝ። ከዛ ምንም አውቀው ነገር ስለሌለ በማግስቱ እሱ ጋር ይዤ መጣት የምችለው ከዛ አመጣሁለትና ኦኬ አግኝተሃል ምናምን አለኝና 28000 ብር ምናምን ነው 35000 ብር እንደዛ ይመስለኛል። እና ጊዜው ስለሄደ ብዙ እንትን አለውም እና የቤት ኪራይ ደርሶብኝ ነበረ 15000 ብር ነበር። ሰጠክ ብሩን ከዛ ጣመ ካንተ ሰጠኝና የቤት ኪራይ ከፈልኩ። የምፈልገው ነገር አግኝቻለሁ ማለት ነው። ቤት ኪራይ አሁን የቁርጥ ቤቴ ቤት ኪራይ ደርሶብኝ ነበርና ያ የቤት ኪራይ የአንድ ወር የሁለት ወርና የአንድ ወር ከፈልኩኝና ተረጋጋሁኝ። የሆነ ኦኬ ጥቅም ጉዳቱን አላውቀውም በዛ ሰዓት ጥቅሙን ነው የማውቀው። ከዛ ኦኬ ያልኩ በማግስቱም እያልኩ እበላለሁ ማለት ነው ብዙ ነገር። ከዛ ያኛው ደግሞ አሁን ስፖርቱ ደግሞ ልወዳደር አገር አቀፍ ቅርጽ ውድድር ልወዳደር 3 ወር ከምናምን የቀረው 3 ወር ከምናምን ሲቀር ደግሞ በጣም ተሰራለ ግዴታ መስራት አለ ማለት ኪሎ እንትንህ የተስተካከለ መሆን አለበት ምናምን እና በጣም ነው የምሰራው በዛ ሰዓት ቢያንስ ለሁለት ሰዓት እሰራለሁ በቀን ውስጥ ማለት ነው። እና እየሰራሁኝ የነበረው ተውኩት በቃ ወረድ ማለት የማይሆን ነገር ውስጥ ገብቼ ያለው
በጣም እንትን እላለሁ እናደዳለሁ ምናምን ለምን እንደዚህ ሆነ ምናምን እላለሁ እንቅልፌን ደሞ ማለት አልተኛም ማታ ላይ ለምን እንደዚህ ይሆናል በሚል ማለት በጣም እጨናነቃለሁ ምናምን ዛ እንደዛ ይያልኩ ልክ እንትና አምኖን የማይገባውን ወዶ ከሳካልክ በኋላ ዮናዳብ ክፉ መካሪ አዎ ማለት ይመክረኛል ታቃለህ እየመጣ ማለት ነው ሰውየው እኔ በሰዓቱ የሄድኩት ችግሬን ይረተረቶ የሆነ ነገር ማለት እከፍላለሁ ማለት ጎበዝ ነኝ እንዳልኩም እንትን ይለኛል ብዬ የሄድኩት እንጂ እንደዚህ አይመከር ይሰጠኛል ብዬ አልሄድኩም በሰዓቱ ማለት ብዙም እንደዚህ የክፍለ ሀገር ልጅ ስለሆንክ እንዴ ብዙም አዲስ አበባ እንትን የሚደውኝ ሰው ስለሌለ በሰዓቱ እንዲህ እየቀጠልኩኝ ያለ በጣም ማለት ማይሆን ነገር ሱ ገባሁኝ ያኛው ቤት ከዛ ወደ ሶስ ገባ በቃ አሁን እንትን ቁማር ውስጥ አዎ ሌላ ነገር አልቀምም አላጭስም አልጠጣም እና በህይወት ቁማር ብቻ ነው ግን በጣም እንድከሳም ያረገኝ በመጀመሪያ ሙሉ ቀን እዛ ነው ሙሉው ሲቀጥል ደው ማታ አልተኛም በጣም ነው እናደደው ምናምን አሱ በህይወቴ እኔ አልጋ ላይ ከተኛሁኝ ወዲያውንም እንቅልፍ ይመስተኝ 10 ሰዓት ላይ ነው መንገድ ምነቀው ማለት አላርም ሞላና 10 ሰዓት ላይ ነው ስራ መወጣውና 10 ሰዓት ላይ ድረስ አላቅም ምን ይሆን እንደሆነ ምናምን አላቅም 10 ሰዓት እነሳለሁ ጸልያለሁ ወጣለሁ እንደዛ ነበር ህይወቴ ከዛ አልተኛም ጭራሽ ማለት ነው ፌስቡክ ቴሌግራም ምናምን ጎረጉራለሁ ምናምን ሙሉ ሌሊቱ ማለት ነው ከዛ ያኛው ቤት ዘጋሁት ቁርጥ ቤቱን ዘጋሁት ማለት ነው ከዛ ዘጋሁትና ሁለት ወር ጾም ነው ማለት ይሄ ፋሲካ ጾም ሁለት ወር ነበርና አትሰራም ስራና ያኛውም ስራ ከስጋ ጋር የተገናኘ ነው ማለት ለተላልቁ ሆቴሎች ስጋ ማቀረብ ነው እና መሃል ላይ ሁለት ወር ላይ ስራ የለምና እበደራለሁ ምናም አበዳሪ ነበርኩኝ በጣም ለብዙ ሰዎች ምተርፈ የነበርኩ ልጅ ብዙ ሰዎች እንደሰበስብ የነበረ ልጅ ማለት ተቸገረ ሰው አይቶ ማለፍ ለኔ የሆነ ሰው እየለመነ ወይም ደግሞ የሆነ ሰው የማይሆን ልብስ ለብሶ ካየሁኝ አልፍና እግዚአብሔር ምን ይለኛል ምናም ብዬ እፈራለሁ ማለት ነው ከዛ ተመልሼው ነገር አደርጋለሁ አልችልም ነበር ከዛ ወዴት ገባሁኝ እበደራለሁ ምናም ከዛኛው በደራለሁ አልከፍልም ከዚህኛው በደራለሁ ሰውም ደግሞ ያለኝ እንትን ስለሚያቅ ያምነኛል ምናምን ይሰጠኛል ማለት ቀጥታ ቁማር ቤት ነው የሚሄደው ከዛ መጣ ያኛው ልጅ ሁለት ያዝብር ማለት ነው በጣም ግራ ሲገባኝ ሄድኩኝ እንዳልኩ ብዙ እንትን የለኝምና ሌላ ቦታ የሚሄድበት እንትን አልነበረኝ በሰዓቱ ሄድኩኝና መልሼ እንትን አልኩት አሁን ደግሞ የተሻለ ነገር አላለኝ ገብቷል አለኝና ቨርቹዋል ጌሞች አለውና ወሰደኝ ማለት ነው እና ይሆን ማለት ጽድት ያለ ቤት ነው ምናምን ህንጻ ላይ ነው ምናምን ወደ 22 አካባቢ ነውና ወሰደኝና ገባል ምናምን ቁጫልን ከዛ ቁጫልና ሰጠኝ መጀመሪያ በጣም የሚገርም ነገር 10000 ብር ሰጠኝ እንድጫወት ማለት ነው ከዛ አስቦ እኔ 10000 ብሩ በዛ ሰዓት መጀመሪያ ላይ ቢመክረኝ ለሆነ ነገር አድርጎብኝ ለብዙ ነገር ላድርጎ ይችላል ገብቷል ብዙ የተጎዳው ሰው ስለሆንኩኝ ከዛ እከሳለሁ እያየሁት ማለት ነው ልብሶቼ ምናምን ይዙኝ የነበረው ጃኬት ምናምን ሱራ ምናምን አብዛኛው ጊዜ የምለብሰው ይዙኛል ምናምን የሆነ ሳቀቃለሁ ሰውጣ ምናምን ሰው የሆነ ለጉራ ነው ምናምን ይለኛል ይያልኩኝ ምናምን ከዛ የሆነ ሰዓት ያያየሁት ልብሶቼ ምናምን አይዙኝም ሱሪዬ ምናምን በጣም እንትን ይለኛል ማለት ነው ምንም አልጠቀም ከዛ ውጪ ደሞ ቁማር ነው በቃ ምንም ነገር አልጠቀም ስፖርቱን ተው ቁማር ቀጥ ምንም ስፖርት አልገባም በቃ ብዙ ነገር ውስጥ ነው ብቻ እና አሁን ስንት ኪሎ ነው አሁን ቅርብ ጊዜ አልተመዘንኩ አስቴ በፊቱ ፎቶ ስንት ኪሎ ነበርክ እዚህ ጋር ለስፖርት ተብሎ እሺ ሌላ እንደዚህ ነበርክ የቴ ዳውን ስለዚህ አምኖን የማይገባው ወዶ ከሳስል ማለት እንደ እኔ ነኝ ያልክ አዎ እኔ ለዛው ምን እንትኔ ላይ ብታየው የኔ ህይወት ምናምን ብዬ እንትን አስምሪ ምናምን አድርጌዋለሁ ማለት አንዳንድ ታቃለ ሳታውቅ ይሄ እንደቀላል ምትወስናቸው ውሳኔዎች ገብቷል በጣም ዋጋ ያስከፍሏል ማለት እኔ እንዴት ነው ታቃለ በመጀመሪያ ሁለት ነገር ነው የጣልኩት በመጀመሪያ ውድ ምለው ነገር ነው የጣልኩት ማለት እግዚአብሔርን ማለት ነው ገብቷል ለኔ ውድ ነገር የምለው ማለት ትንሽ ልጅ ነበርኩኝ አሰው የትኛውም ሰው በ18 አመቱ ስለ ንግድ ምናምን ውቀትም አይኖረውም በጣም ከሚገርም ነገር እንደዚህ ምናቀርብባቸው ቤቶች አሉ አዲስ አበባ ውስጥ በጣም ታዋቂ የሚባሉ ቤቶች በእኔ ድሜ ምናምን አይታሰብም ጭራሽ ግን በጣም ከሚገርም እኔ ገብቼ አቀርባለሁ
እጸልያለሁ መጀመሪያ ጸልይ ይገባል አይደል በተአምር በዋጋ ካልተስማማን እንጂ የሆቴሎች ባለቤቶች የሚብሉኝ ያቁ ከዛ በፊት ማለት ነው አሁን እንደምሰራው በቃ ኦሬዲ አሁን ምንም ይሄ ከማስጠጋት ወደ መጠጋት ምናምን ከዘመን ጋር ነው ቅርብ ጊዜ ተጠግቼ ምኖረው ምናምን አባቴን ክፍለ ሀገር ነው የሚኖረው እና ሊመክረኝ ራሱ ማለት ይከብደዋል ማለት ከስለም የሚያቆ ነገር ስላለ ለመምከረኔ ለመምከር ራሱ ይከብደዋል ማለት ብዙ ነገር ለቤት ሰብ አረገ የነበረ ለብዙ ለሰፈር ሰዎች ለብዙ ሰው ተርፈ የነበር ሰውዬ እኔ ለመምከር በጣም ይከብደውና ምንም አልልህም ግን የሆነ ቀን ምናምን እንደምትስተካከል እንደምትመለስ ምናምን አቃለሁ ምናምን ይለኛል እና አባቴን በጣም ይቅርታ በጣም አሁን የተሻልኩ ሰው ሆናለሁ የድሮውን አልልህም በጣም ከድሮ የተሻል ሁሉም ነገር ላይ የተሻልኩ ሰው ሆናለሁ እና አንድ ደግሞ አክስት አለችና በጣም ማለት እናት የሆነች አክስት ነበረችኝ ማለት እንዲልበል ማለት እንደ እናት ናት እንደ ከወለደችኝ እናት በላይ ነበር መታረግልኝ እሷን በጣም ይቅርታ ላስቀየምኩሽ ለበደልኩሽ ነገር በጣም ይቅርታ ና በኔ በአምስት አመት ባለፍኩ በላይፍ ውስጥ ሳላውቅ ያስቀየምኳችሁ ተበድሬ ያልመለስኩላችሁ ሰዎች ካላችሁ በጣም ይቅርታ አጨብጭቡለት አመሰግናለሁ እራርቶል ህይወቴን ታሪክ ለውጧል ባስደናቂው ዘጋ የሷ አድርጎኛል